ሊቃውንቱ በራበጽም ተሰደዱ ቤተ ክርስቲያን የሞቶች ሁሉ ይነሱ ነበር አዩት የሞቶች ሁሉ እንደዚህ ተስፋ የሚጎበኛቸው ሰው ቢገኝ የሞቶች ሁሉ የደከሞች አሮጆች ሁሉ እንደገና ዜማው ይታደስ ነበር ተስፋ በማጣት ዜማውን እየተው በየገዳሙ በየቤተ መንግስቱ ሁኔታ ሁሉ ያን ጊዜ መርየታ ዝም ብለው ረሃብ ጽም ነበር የሚያለግድባቸው ያው ሞቱ በ98 ዘመናቸው ሞቱ ረሃብ ገደላቸው ዛሬ እናዝናለን ይህን ታሪኮ ረሃብ ነው የገደላቸው እያሉኛ እኛም ያው ቀጣይ ያሆነን ቤት እስከዛሬ ምን የለም ምን የለም የሚጎበኘን ማጣት ሰው በማጣት ቤተክርስቲያን ብቻ እሷ ያችን መክለፍትያን ነው ያቸው ያቸው እሷ እናታችን አትጥለን ቤተክርስቲያን መኑ ይርየነ መኑ ይጠይቀነ ዘይን በለ ረሃብ ወጽም ረሃብ ጽም ነው እኛን የሚጠይቀን እንጂ ማንም